ሰላም ለናንተ ይሁን በመላው ዓለም ለምትገኙ ውድ የተቀቡ 900 ሰከንድ ዜና አድማጮቻችን እንደምን ሰነበታችሁ? ዛሬ ልዩ ልዩና ድንቅ መረጃዎችን ይዘንላችሁ መጥተናል። ከዜናዎቻችን ጋር መልካም ቆይታ። በቅድሚያም አርዕስተ ዜና። ያሳለፍነው ጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት መታሰቢያ በዓል በተቀበለው እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በድምቀት ተከበረ። ታላቅ ኮንፈረንስ በድሬዳዋ ከተማ ከጥር 20 እስከ 22 የሚቆይ ድንቅ ፕሮግራም ተዘጋጀ። ባሳለፍነው ሐሙስ የተቀበለው የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ አጥቢያ አስደናቂ ተአምራት ሆኗል። በኒውዮርክ የተባበሩት መንግስታት ዋና ቢሮ ፊት ለፊት የቆመው አንድ ምስል የመጨረሻው ዘመን ይታያል ተብሎ የተጠቀሰው የአብርሃም ምስል ይታያል እየተባለ ነው። ከዝርዝር ዘገባዎች ጋር አብራችሁን ቆዩ። በቀዳሚነት ከሀገር ውስጥ አገኘናቸው ዜናዎች እናልፋለን። ያሳለፍነው የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት መታሰቢያ በዓል በተቀበለው እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በድምቀት ተከበረ። ያሳለፍነው ወር ታህሳስ በቤተክርስቲያኒቱ የመደበኛ ፕሮግራም ቀን ማክሰኞ በአስደናቂ ሁኔታ ሲከበርና በእውነት እግዚአብሔር መንፈስ የወረደበት ልዩ ፕሮግራም ሲሆን አክሎም የቤተክርስቲያኒቱ ባለራይና የእግዚአብሔር ሴት ነብይት ሳራ አስደናቂ በሆነ በእግዚአብሔር ህልውና ስለ ክርስቶስ መወለድ ሲሰበክና መንፈስን በሚያረካ መዝሙሮች ሲያገለግል ለግሉ ቆይተዋል። በክርስቶስ መወለድ ምክንያት የዳኑትም ህዝቦች በታላቅ ደስታና እልልታ አምላካቸውን ሲያከብሩ ቆይተዋል። ታላቅ ኮንፈረንስ በድሬዳዋ ከተማ በተለምዶ ከዚራ አካባቢ በመድር ባቡር አዳራሽ ውስጥ በያዝነው ጥር ወር ከ20 እስከ 22 ማለትም ከአርብ እስከ እሁድ ሙሉ ቀን ሲሆን በዚህ ኮንፈረንስ የእግዚአብሔር ሰው ነብይ ደረሰ ላቀውና ታላላቅ ዘማሪዎች የሚገኙበት ሲሆን በድሬዳዋና በአካባቢው የምትገኙ ቅዱሳን በሙሉ እዚህ ድንቅ ተአምራት የፈውስ ነጻ የመውጣት ፕሮግራም ላይ ተካፋይ እንድትሆኑ ቤተክርስቲያኒቷ ጥሪዋን አስተላልፋለች። ድንቅ የሆነ ኮንፈረንስ በድሬዳዋ ከተማ ስለ ብርሃን ስንናገር ስለ ኢየሱስ እየተናገረ እኔ ዛሬ መጣራው ይሄንን ብርሃን ነው። ይሄ ብርሃን የገባበት ሰው ፈውስ ይቀበላል። ይሄ ብርሃን የገባበት ሰው መርገም ይሰበርለታል። ይሄ ብርሃን የገባበት ሰው ለዘላለም ተፈውሶ ነጻ ወጥቶ ይኖራል። አሜን። ድንቅ የሆነ ኮንፈረንስ በድሬዳዋ ከተማ አርብ ጥር 20 ቅዳሜ ጥር 21 እሁድ ጥር 22 ከዚራ አካባቢ በሚገኘው በመድር ባቡር አዳራሽ ይህ ድንቅ የሆነ ኮንፈረንስ ይካሄዳል። ሁላችሁም ተጋብዛችኋል። ባሳለፍነው ሐሙስ የተቀበለው እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ አጥቢያ አስደናቂ ተአምራት ሆነ። ዘውትር ሐሙስ በሚካሄደው በቤተክርስቲያኒቷ ፕሮግራም ላይ የእግዚአብሔር እጅ ከእለት ወደ እለት ክብሩ እየጨመረና በአጋንንት ስራት የታሰሩ እህትና ወንድሞቻችን እየተፈቱ ሲሆን የሚያደርገውን በለቱ ከተፈቱ ሰዎች መካከል የአገልጋይ ሚስት የሆነችው ኑሯ በካምፓላ ሲሆን በእግዚአብሔር ሰው አገልግሎት ተነክታና እንደተናገረችው እዛ ብሄድ እፈታለሁ እንዳለች እግዚአብሔር የልብ አምላክ ነውና የተመኘችውን ያሰበችውን በእግዚአብሔር ሰው አልፎ ተፈታም ብሎም ተቀብታ ደስታዋን መቆጣጠር እስኪያቅታ ድረስ ፈውሷን አረጋግጣለች።
ታዲያ እግዚአብሔር ሲሰራ እንዲ ነውና በዚህ አላበቃ። በዕለቱ ጉባኤውን በመባረራቸው አሳዛኝና አስደናቂ ምስክርነት በሜሮን የተመሰከረ ሲሆን ኑሯን በአዲስ አበባ ያደረገችው ይቺ ወጣት ባለቤቷ ከአንድም ሶስት ሚስቶችን አግብቶ የፈታና በክምና መውለድ እንደማይችል የተረጋገጠ ሲሆን ተስፋ በመቁረጥ ውስጥም ከማደጎ ልጅ ማምጥቶ እንደሚያሳድግ ትናገራለች። ታዲያ እግዚአብሔር ሲሰራ ማንስ ይከለክለዋል? ይህ ጀርመናዊ የሆነው ባሏም በዚህ እምነት ውስጥ እንደሌለበትና በፎቶም ለምን አጸለሽበት በሚል ግጭትም ተነስተው ነበር። ታዲያ እርሱ ብቻ አይደለም በጌታ ያልነበረው፣ እርሷም የቄስ ቤተሰብ ልጅ ስትሆን ነገር ጨልሞባት ግራ በገባት ሰዓት ወደ ተቀበለ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በቢሾፍቱ አጥቢያ ትመጣለች። የእግዚአብሔርም ሰው በእግዚአብሔር ምሪት ተመርቶ ከዛሬ 3 ወር በኋላ ታረግዣለሽ ብሎ ትንቢትን ይነግራታል። እርሷም አሜን ብላ ተቀብላ ትሄዳለች። ታዲያ እግዚአብሔር ለተናገረው ቃል ታማኝ ነበርና ሴቲቷም ጸነሰች። መጸነሷን ያወቀው ጀርመናዊ ባሏም ለማመን አዳካች ሆኖበት ነበር። ታዲያ ሚስት እንዲህ ስትል ተናግረዋለች። በምትበላበትና በምትጠጣበት ነገሮች ሁሉ ከቤተክርስቲያን የወሰድኩትን ዘይትና ጨው እጨምርበት ነበር ትለዋለች። አሁን ላይ ከተወለደ ጀምሮ ያላየው ልጁ በቪዲዮ ያየ እያለቀሰና ደስተኛ እንደሆነ ትመሰክራለች። በዚህ ማያይዘን መጽሐፍ ቅዱሳችን መጽሐፈ ሳሙኤል ምዕራፍ 1 ቁጥር 20 ላይ እንዲህ ይነበባል። የመጸነሷም ወራት ካለፈ በኋላ ሐና ወንድ ልጅን ወለደች። እርሱም ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራችው። ተያይዞም የእግዚአብሔር ሰው ነቢይ ደረሰ ላቀው በጉባኤውና በእግዚአብሔር ፊት ብላቴናውን ቀብቶትና ስሙን ከእግዚአብሔር የተገኘ ነው ሲል ሳሙኤል ብሎ ጠርቶታል። በዛቶር ሐሙስ የሚደረገው አገልግሎት ላይ የሚፈቱ ሰዎች ቁጥር ወደር የለውም ብንል ማጋነን አይሆንብንም። ምክንያቱም እግዚአብሔር በእዛ እየሰራና ክብሩን በእግዚአብሔር ሰው ነቢይ ደረሰ ላቀው ሲገልጽ አይተናል። ታዲያ እኛም መካፈልን ፈልጋለን ለምትሉ ቅዱሳን በአዲስ አበባ ሚራክል ቻፕል ሳሪስ አቦ ከርሻ መሳሪያ ፊት ለፊት ሲሆን ዘውትር ሐሙስ ከማለዳው 1 ሰዓት ጀምሮ ይካሄዳል። ያዳመጣችሁት የምትገኙት የተቀበሉ 900 ሰከንድ ዜናዎች ነው። አሁን ደግሞ ከሀገር ውጭ ወዳገኘናቸው ዜናዎች እናልፋለን። በኒውዮርክ የተባበሩት መንግስታት ዋና ቢሮ ፊት ለፊት የቆመው አንድ ምስል የመጨረሻው ዘመን ይታያል ተብሎ የተጠቀሰው የአብሬው ምስል ይታያል እየተባለ ነው። ምስሉም በመጽሐፍ ቅዱስ ራእይ 13 ላይ የተጠቀሰውን አውሬ ይመስላል ተብሎ ምስሉም ያለም አቀፍና ደህንነት ዘብ ጠባቂ ነው ተብሏል። የነብርና የንስር ቅይጥ እንስሳ በሜክሲኮ ሆዛንካ በተባለች ግዛት ለተባበሩት መንግስታት በስጦታ መልክ የተበረከተ ነው። ስዕሉንም የቀረጹ ጃኮቦ እና ሜሪን ኢንጅልስ ኢ ይባላሉ። ራእይ 13:2 ላይ እንዲህ ይነበባል። ያየሁት አውሬ ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበር። ዘንዶም ኃይልና ዙፋኑን ትልቁንም ስልጣን ሰጠው። ራእይ 13 ላይ የተገለጸው ይህ እንስሳ የፖለቲካ ስልጣን የሚያሳይ ሲሆን የንስር ክንፍ ደግሞ ፈጣን መሆኑን ያሳያል ሲሉ ተርጉመውታል። እነዚህ አርቲስቶች ይህንን ምስል ሐሳብ ከየት እንዳገኙት ግን አሁንም ለብዙዎች ጥያቄ ነው። ሌላው ይህንን አውሬ የሚመስል ትንቢት ደግሞ ትንቢተ ዳንኤል ምዕራፍ 7 ቁጥር 4 ላይ እንዲህ ይላል። መጀመሪያይቱም አንበሳ ትመስል ነበር፣ የንስርም ክንፍ ነበራት። ክንፎቿም እስኪነቀሉ ድረስ አይ ነበር። ከምድርም ከፍ ከፍ ተደረገች፣ እንደ ሰውም በሁለት እግሮቿ እንድትቆም ተደረገች፣ የሰውም ልብ ተሰጣት። ተያይዞም ይህ እንስሳ የሰላምና የደህንነት ጠባቂ ተብሎ ተገልጿል። ለዚህም መጽሐፍ ቅዱስ በተሰሎንቄ 5:2-3 ላይ ምክንያቱም ሌባ በሌሊት እንደሚመጣ የጌታም ቀን እንዲሁም እንደሚመጣና እናንተም ራሳችሁን በሚገባ ታውቃላችሁ፣ ሰዎች ሰላምና ደህንነትን ሲሉ ምጥ እርጉዝ ሴት እንደሚይዛት እንደዛው ጥፋት ደህንነትም ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ይህ ቀን እንደሌላው ያስደነግጣችሁ ዘንድ በጨለማ አይደላችሁም ሲል ያስጠነቅቃል። የመጨረሻውም ዘመን አፍንጫችን ስር መቅረቡን የሚያሳይ ምልክት ከትናንት ይልቅ ዛሬ ፊታችን በስቷል። ይህ የተቀቡ 900 ሰከንድ ዜናዎች ነው። ሳምንት በሌላ ዜናዎች እስክንገናኝ ድረስ ቸርን ሰንብት።